ሰላም እንዴት ናችሁ ውድ የአብረን ደግቴው ቻናል ተከታታዮች ዛሬ ይዤላችሁ የመጣሁት ኢሜይላችን ላይ ማንፈልጋቸው ኢሜይሎች ይላኩብናል ኢሜይል ሰው ልኮልን ወይም በጣም ኢምፖርታንት የሆነ ኢሜይል ተልኮልን እሱን ለማየት ስንገባ ፕራይመሪ የሚለው ወይም ኢንቦክሱ በሌላ unwanted በሆኑ ኢሜይሎች ታጭቆ እናገኘዋለንና በጣም አዛ ያደርጉናል እነሱ እንዴት አድርገን ድጋሚ እንዳይልኩብን ማድረግ እንችላለን የሚለውን ማሳያችሁ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ ስለዚህ አሁን የኔን ኢሜይል ልክፈትና ላሳያችሁ ኢሜይልን ከፈትኩት እንዴት እዚህ ጋር የምታያቸው የሞከርኳቸው አፕሊኬሽኖች ነበሩ ሲስኮ ዌብኤክስ ኤክስፕሊሲት የሚሉና እነዚህ ተደጋጋሚ በጣም ይልኩብኝ ነበር አሁን ዲሊት ብየው ነው ስለዚህ አሁን በተደጋጋሚ ይላኩብን ነው ብለን ብናስብ እናንተ ጋር ሌላ አፕሊኬሽን ሊሆን ይችላል ማንኛውም ሶፍትዌር ወይም ዌብሳይትም ሊሆን ይችላልና ይልክባችኋል ስለዚህ እናንተ ቀጥታ እዚህ ላይ ክሊክ ታደርጋላችሁ ማለት ነው ስለዚህ አንዳንዶቹን እዚህ ጋር ፊት ለፊታቸው ላይ አንሰብስክራይብ የሚል ታገኛላችሁ ሌሎቹን ደግሞ ከስሩ ላይ እዚህ ጋር ትመጡና አንሰብስክራይብ የሚል ታገኛላችሁ ማለት ነው አሁን ይሄ እኔ አንሰብስክራይብ ስላደረኩት አንስቶታል ይሄኛውን ላሳያችሁ እዚህ ጋር አንሰብስክራይብ የሚል አለው ማለት ነው አንሰብስክራይብ ስለዚህ ይሄን ክሊክ በመናደርግበት ሰዓት አንሰብስክራይብ ያደርግልና ማለት ነው ስለ ሁለተኛ ልክብና ሌሎችን እንዳልኳችሁ ከስር ላይ ታገኛላችሁ አንሰብስክራይብ የሚል ከዛ የሆነ ፔጅ ሊመጣ ይችላል እናንተ እሱን በመከተል አንሰብስክራይብ የሆነ ኮሜንት ማስቀምጡ ሊላችሁ ይችላል እሱን አስቀምጣችሁ ሰብሚት ታደርጉለታላችሁ ማለት ነው ስለዚህ በዚህ መልኩ ሁለተኛ ኢሜይላችን ላይ የነሱ ማስታወቂያ ወይም ሌላ ነገር እንዲላክብን ካልፈለግን በዚህ መልኩ ማስቆም እንችላለን ማለት ነው እንደወደዳችሁት ተስፋ አደርጋለሁ ሌላ ጊዜ በሌላ አስተማሪ ቱቶሪያል እንገናኛለን ለቻናሌ አዲስ የሆናችሁ ላይክ እና ሰብስክራይብ ያደረጋችሁ ቤተሰብ ሁኑ ቤተሰብ የሆናችሁ ደግሞ ሼር በማድረግ ለጓደኞቻችሁ እንዲዳረስ አድርጉ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ በያላችሁበት ሰላማችሁ ይብዛ ቻው